እንደ አውሮፓውያን አቆጣጠር በ1994 የአፓርታይድ ስርዓት ካበቃ በኋላ ደቡብ አፍሪካን ሲመራ የነበረው የአፍሪካ ብሔራዊ ኮንግረስ ኤንሲ ድጋፉ ከ50% በታች ሊቀንስ እንደሚችል የፖለቲካ ተንታኞች በመግለጻቸው ገዢው ፓርቲ በታሪኩ ታይቶ የማያውቅ ፈተና ውስጥ ገብቷል። ደቡብ አፍሪካውያን ዛሬ ረቡዕ በ30 ዓመታት ውስጥ የሀገራቸውን ዋነኛ ሁነት ተደርጎ የሚታየውን ምርጫ እያካሄዱ ይገኛሉ። ከአፓርታይድ አረመናዊ ነጭ አናሳ አገዛዝ ነጻ ያወጣ አፍሪካ ናሽናል ኮንግረስ ፓርቲ ለ3 አስርተ ዓመታት በበላይነት ሲመራ ቆይቷል። ሀገሪቱ 62 ሚሊዮን የሚጠ ህዝብ ያላት ሲሆን ግማሽ ያህሉ በድህነት አረንቋ ውስጥ ይኖራል ተብሎ ይገመታል። ገዢው ፓርቲ ላለፉት 30 ዓመታት የሚገባውን ስላልሰራ የአዲሱ ትውልድ ኢላማ ሆኗል ይላል አልጀዚራ በትንታኔ ዘገባው። ደቡብ አፍሪካ እጅግ የተራቀቀ ኢኮኖሚ ውስጥ ሆናት ከአጠቃላይ ህዝቡ 32% የሚሆነው ስራ አጥ ሲሆን የከፋና ጥልቅ ማህበራዊ ኢኮኖሚያዊ ችግሮች የነገሱባት ሀገር ነች። ያልተመጣጠነ የሀብት ክፍፍል ባለፈ ከድህነትና ስራ አጥነት የተሰናሰለባት ሀገር ሆናለች። ደቡብ አፍሪካ አፓርታይድን ለመደርመስ ከሁሉም የተሻለ ህይወት የሚል መፈክር ይዞ ብቅ ያለው ተፎካካሪ ፓርቲ ያሸንፋል የሚል ግምት ሰጥቶታል። 6 ተከታታይ ሀገራዊ ምርጫዎችን ካሸነፉ በኋላ የዘንድሮ ምርጫ በተደረገ በርካታ ቅድመ ምርጫ ግምገማ ኤንሲ ድጋፍ ከ50% በታች ያነሰ ሆኖ ተገኝቷል። ይህ ከዚህ በፊት ታይቶ የማይታወቅ ውድቀት ሆኖ ተመዝግቧል። ምንም እንኳ ደጋፊዎቹ ብዙ መቀመጫዎችን እንደሚይዝ በሰፊው ቢጠብቁም በታሪኩ ለመጀመሪያ ጊዜ በፓርላማ ውስጥ አብላጫውን ሊያጣ ይችላል ተብሏል። በደቡብ አፍሪካውያን ዘንድ ከጅምሩ ጀምሮ ያለው ድጋፍ በየምርጫ ዓመቱ እየደበዘዘ መምጣቱ ይነገራል። በ2019 በተካሄደ ያለፈው ሀገራዊ ምርጫ ኤንሲ 57.5% ድምፅ አሸንፏል። ይህም እስከ ዛሬዋ የምርጫ ቀን ድረስ እጅግ የከፋው ውጤት ነው። የዛሬው በመጪዎቹ ቀናት የሚታይ ቢሆንም የደቡብ አፍሪካው ፕሬዝዳንትና የገዢው ፓርቲ መሪ ሲሪል ራማፎሳ ነገሮችን ከበፊቱ የተሻለ ለማድረግ ቃል ገብተዋል። ኤኤንሲ በተለመደ የምርጫ ቅስቀሳ ወቅት ተጨማሪ ጊዜም ስጡኝ፣ በትዕግስትም ጠብቁኝ ብሏል። በኤኤንሲ ስልጣን ላይ የሚደረግ ማንኛውም ለውጥ ለደቡብ አፍሪካ ትልቅ ጉዳይ ሊሆን ይችላል። ገዢው ፓርቲ አብላጫውን ወንበር የሚያጣ ከሆነ ኤኤንሲ እንደ መንግስት ለመቆየትና ራማፎሳን በፕሬዝዳንትነት ለማስቀጠል ከሌሎች ጋር ጥምረት የመመስረት እድል ሊገጥመው ይችላል። ኤኤንሲ ባለፈበት መንገድና ባለው ፖለቲካ ባህል ያልተለመደ ቢሆንም ምርጫው በደቡብ አፍሪካ 9 ክልሎች በአንድ ቀን የሚካሄድ ሲሆን ወደ 25 ሚሊዮን የሚጠጉ ሰዎች በ23,000 በላይ ምርጫ ጣቢያዎች ለመምረጥ ተመዝግበዋል። የመጨረሻውን ውጤት ለመግለጽ እስከ እሁድ ይጠበቃል። ፕሬዚደንት ሲሪል ራማፎሳ በተወለዱበትና በአንድ ወቅት የአፓርታይድ ተቃውሞ እንቅስቃሴ ዋና ማዕከል በሆነችው ጆሃንስበርግ ሶዌቶ ከተማ ማለዳ ላይ ድምጻቸውን ሲሰጡ በመገናኛ ብዙሃን ታይተዋል። በዚህ ምርጫ ኤንሲ የገጠመው ተቃውሞ ጠንከር ያለ ቢሆንም የተቃውሞ ድምጽ የተበታተነ ይሆናልም እየተባለ ነው። ሁለቱ ታላላቅ ተቃዋሚ ፓርቲዎች ዲሞክራቲክ አሊያንስና ኢኮኖሚክ ፍሪደም ፋይተርስ ኤንሲን ለመግፋት ድምጻቸውን በማንኛውም ሁኔታ ያጣምራሉ ተብሎ አይታሰብም። በዚህም የህዝቡ ተቃውሞ ድምጽ ይከፋፈላል። እናም ለገዢው ፓርቲ ኤንሲ የተሻለ እድል ይፈጥርለታል። ካልሆነም ጥምር መንግስት ለማቋቋም ከሌሎቹ ፈርጠም ያለ ጉልበት ይዞ ይቀርባል ተብሎ በሰፊው ተተንብዮአል። ይልቁንም በአገዛዙ የተበሳጩ ደቡብ አፍሪካውያን ወደ ተለያዩ ተቃዋሚ ፓርቲዎች እየተሸጋገሩ ነው። በብሔራዊ ምርጫ ከሰባ በላይ የሚሆኑ ፓርቲዎች ይወዳደራሉ። ብዙዎቹ አዳዲስ ናቸው። አንደኛው በቀድሞ የደቡብ አፍሪካ ፕሬዚደንት ጃኮብ ዙማ የሚመራ ሲሆን የኤንሲ የቀድሞ ባልደረቦቹ ላይ በህዝብ ድምጽ የበቀል ማዕበል አወርዳለሁ ሲል ዝቷል። ኤንሲ አብላጫውን ወንበር በመያዝ መንግስት ሆኜ እንደምቀጥል እርግጠኛ ነኝ ብሏል። ራማፎሳ ፓርቲያቸው ደቡብ አፍሪካን ከአፓርታይድ አገዛዝ እጅግ የተሻለች ሀገር አድርጎ ለትውልድ አስተላልፏል ሲሉ ተደምጠዋል። ደቡብ አፍሪካውን ከሁሉም ዘር፣ ከሁሉም ህብረተሰብ ክፍል፣ ከሁሉም የሀገራችን ማዕዘናት ወደ ብሔራዊና ክልላዊ ምርጫ ሲሄዱ ይህ ለ7ኛ ጊዜ ይሆናል። በሁሉም ህዝብ ፍላጎት ላይ የተመሰረተ ካልሆነ በስተቀር ማንም መንግስት በትክክል ስልጣን ሊይዝ አይችልም የሚለው መሰረታዊ መርህ እንደገና እናረጋግጣለን ሲሉ ራማፎሳ ለሀገሪቱ ህዝብ ባደረጉት የመጨረሻ የምርጫ ቅስቀሳ ንግግራቸው ተናግረዋል። ራማፎሳ ኢኮኖሚውን ለማሳደግ፣ ስራ ለመፍጠርና በድህነት የሚማቀቁ የሀገሪቱን ዜጎች ማህበራዊ ድጋፍን ለማስፋፋት የኤንሲን አዳዲስ ፖሊሲዎች ዘርዝረው አስቀምጠዋል። ፕሬዚደንቱ አንዳንድ ንግግሮችና ድርጊቶች የተቃዋሚ ፓርቲዎች ላይ ቁጣ መቀስቀሱ አልቀረም። በመንግስት መስሪያ ቤት ውስጥ ያሉ ሰዎች ቢሮውን ፓርቲን ለማስተዋወቅ እንዳይጠቀሙበት የሚያደርገውን የምርጫ ህግ ጥሰዋል ሲሉም ከሰዋል። ምርጫው እንደተጠናቀቀ በሰዓታት ጊዜ ውስጥ የመጀመሪያ ደረጃ ውጤቶች የሚጠበቁ ሲሆን ምርጫ ኮሚሽኑ የአጠቃላዩን ውጤት እሁድ ይፋ ያደርጋል ተብሎ ይጠበቃል። እንደ ሀገሪቱ የምርጫ ህግ መሰረት አጠቃላይ ድምፅ ውጤት መግለጫ ከወጣ በኋላ አዲሱ ብሔራዊ ምክር ቤት ከአባላቱ መካከል ቀጣዩን ፕሬዚዳንት ይመርጣል።